ተፈቶበታል ፍቅር ላይ እንዴም ምን ያንዳንዴ ዘፈንም ላይ ሊሆን ይችላል ሰው ይሰለቻል ፍቅር ብቻ አሁን በጣም ትልልቅ አርቲስቶች አሉ ዘፋኞች አሉ ትልቁም ይወደዱበት ምክንያት ስለ ፍቅር ብቻ ስለዘፈኑ አይደለም ማለት ይሄ ጾታዊ ፍቅርን ብቻ ስለዘፈኑ ሳይሆን የሀገር ስለ ሀገር በደንብ ስላለው ፖለቲካ ነገር በቃ ስላለችው ስለዛች ሞመንት በቃ አሁን ላይ ምናልባት አየሩ ሞቆ ከሆነ አሳየሩ ይሞቃልም ብሎ ዲዛይን ይችላል የሰውን ስሜት ስለሚረዳ ነው ይመስለኛል አዎ ግን ምን አለ መሰለሽ አሁን አንቺ ለምሳሌ ስለ ፍቅር ከተሰራ ፊልም የበለጠ ስለ ፍቅር የተዘፈነ ዘፈን ዘፈኝልኝ ብልሽ አፍሽ ላይ ቶሎ አይመጣም በቃ በጣም ብዙ ስለ ፍቅር የተዘፈኑ ዘፈኖች አሉ ስለ ፍቅር ግን በስነ ስርዓት ትክክለኛ የፍቅር ፊልም ብዙ ተሰርቷል ብዬ አላምንም እኔ ኢትዮጵያ ውስጥ ተሰርቶ ግን አልገለጸውም አይሻልም አይደለም ብዙ ጊዜ ያው ሮማንስ ኮሜዲ ነው የሚሰራው ሮማንስ ኮሜዲ በቃ እሱን ያልኩሽ የፍቅር ፊልም ያልኩሽ ሮማንስ የሌለበት ይሄ ኮሜዲ የሌለበት ዘውግ ሮማንስ የተባለው ፊልም ነው ሳክሪፋይ አድርገህ ነገር በቃ ሳክሪፋይ ማድረጊ እሷም ታድርግልሽ ብቻ አፍቃሪ ሆነሽ የፍቅር ፊልም ይሄ ሮማንስ ኮሜዲ ሮማንስ ድራማ ሮማንስ ትራጀዲ ምናምን ሳይሆኑ ሮማንስ የሚባሉ ፊልሞች በቁጥር ነው ኢትዮጵያ ውስጥ የተሰሩት እነዛ ምን ያህል ነው ካፋችን የፍቅር ቃል ሳናወጣ በሪአክሽን ብቻ በስሜት ብቻ ምን ያህል ፍቅራችንን ገልጸናል ፊልሞች ላይ ብዙ አይተናል ኢንዲንጋቸውስ ይሄ መጨረሻ ላይ የፊልሙ እንዲጠበቅ ያደርጓል ያማራ በቃ ገና ሲጀመር በዛ ላይ ደግሞ ገጠመኝ ይበዛዋል ከካንዲ ሺ አንድ የምትፈጠረው ገጠመኝ ሁሉም አማርኛ ፊልም ላይ ገጠመኞችን ታያችኋልና እነሱ ላይ ምንድነው በቃ አንድ አርቲስት አንዳንዴ እኮ ምናልባት እኔ አሁን እዚህኛው ስራው ላይ ያለሁበትም ወይ ደግሞ የኑሮ ስታንዳርድ ሊወስኑ ይችላል እንጂ እንደነዚህ አይነት ካስቶች እየበዙብኝ ሲመጡ ነው አልፈልግም ብዬ በመልስ ምናልባት እንደነዚህ አይነት ነገሮችን ልቀንስ ይችላል ሁሉም የየራሱን አስተዋጽኦ ቢያደርግ ደራሱን በስነስርዓት ይደርሳል ለይድረስ አይነት ነገር አይደለም እና ኢንዲንጋቸው መገመቱ እናንተ ስትሰሩ ምን አይነት ስሜት ተሰጣችኋል በመሰናናገር ያው መጣለው ዩኒቨርሲቲ ተሰራት መርጬ ነው ሰራ የራሴ ስለሆነ ማጋነን አይሆንብኝ እንጂ ጥሩ ፊድባክ ነው ያለው የሰራቸው ስራዎች እና ይሄ መጨረሻቸው ታወቀ ሚሆን ብዬ አሳፎኝ ያክ የሰሯቸው ፊልሞች እንዳልሽው አብዛኞቹ ብዙ ህዝብ ነው ሚል መጨረሻ አስተዋውቃል በቃ ለዛ ላይ አማርኛ ፊልማይ ደስ አይለኝም ይሉኛል ልክ ናቸው እንከማለ የድረስ ወደስ እንዳልሽው የሆነ ሾሎ የድረስ ነገር ሲሆን ልክ አይመጣል ሲተነሳ በጣም ከባድ ነገር ነው ተጠንቅቀሽ እጃ ዳንድ ያልከ ኮንትኒት ያንስተሽ ብዙ ነገር ተጠንቅቀሽ ሁሉም ባለሙያ በየራሱ ተጠንቅቆ ሚሰራ ጥሩ ነገር ሚሰራለን ብለን ነው ሁሉም ባለሙያዎች አሉ ገባሽ እቃዎች አሉን አሁን ላይ ካሜራ አለ ብዙ ነገር አለ የራሳችን ግለቱ ያው እሱ ባለን ነገር ግን ብንጠቀም ባይነኝ እኔ ባለ ግዴታ እንደ ፈረንጆች በጣም እንዴት ነው በጣም የተጋነነ እሱ ያሉበት ቴክኖሎጂ ነው ምናልባት እኛ ካለን ኢኮኖሚ ፕላስ ደግሞ ምናልባት መንግስትም የፊልሙን የጥበቡን የዚህን ያህል እንደምትፈልገው ላይረዳ ስለሚችል መንቀሳቀስ ሊከብድ ይችላል ግን ባለን ነገር ጥርት ያለሽ ነገር መጥቀስ ይቻላል ሜንሽማሪ በጣም አፍ የሚያስከፍቱ ፊልሞች እየተሰሩ ነው ተሰርተዋልም ከዚህ በፊት እኔ እንዲሁም መሀል መሀል ላይ ካስታወሳችሁ የድሮ ፊልም አላዳንኩሽም ፍቅር ሲፈርድ የነሱ ዘመን ፊልሞችን ካስታወሳችሁ ትንሽ የተለየ ነገር አላቸው አዎ አሁን አንቺ እንዳልሽው የአቅም ጉዳይ አይመስለኝም የኢኮኖሚ ጉዳይ አይደለም ፊልም ኢንዲንግ ላይ ፊልም ሰርተሽ መተሽ ኢንዲንግ ላይ አቅም አይደለም ያንንም የሚመስለኝ እኛ ሀገር ትልቁ ችግር ምን እንደሚመስለኝ እኔ ተባብሮ የመስራት ችግር አለ ዳይሬክተር እንደ ዳይሬክተር ራሱን ሰቅሮ ነው የሚሰራው ከስር ያለው ተዋናዩ ኦር ደግሞ ረዳት ዳይሬክተሩ ምንም አይነት አስተያየት እንዲሰጡ አይፈልግም ኢትዮጵያ ውስጥ ያለ ትልቁ ችግር አሁን ላይ ግን እየመጡ ያሉ ወጣት ዳይሬክተሮች ስማቸው ልጠቅስልሽ ይችላል ፊልሞቹንም ልጠቅስልሽ ይችላል እየተሰሩ ያሉ ፊልሞች ኢንዲንጋቸው በማይገመት መልኩ እየተሰራ ነው ምክንያቱም ለአክተሩ ኦር ለአክተረሷ ነጻነት ይሰጣትና ስክሪፕቱን ስታየው ይሄ ነገር መጨረሻው እንደዚህ ቢስተካከል ምክንያቱም አንድ ሰው ከመያዩ ይልቅ ሁለት ሰው ሶስት ሰው በተለያየ ዳይሬክሽን ላይ ስለሚያዩ ኢንዲንግ ላይ ተዋይቶ የመስራት ነገር ቢኖር አንድ አይነት ነገሮችን የማምጣት እንተናችን የቀነሰ ይመጣል ሁለት ፊልም ሶስታችንም እንጣራለን በጣም ቤስት እንላቸው አንተ ጀምር ይሄ ከባድ ነው ኖ መለየት አይደለም ይሄ ፊልም ከ አንዳንድ ሙቪስ ነው ግልጽ ነው ይሄ ፊልም አንዱ ፊልም ካንዱ ይበልጣል በብዙ ነገር ሊበልጥ ይችላል ገባ ግን
እንዴ ቤስት ብለ አሪፍ ነው በቃ ተሰርቷል ብለ እንደ ደረጃ ሳታወጣ ግን ውስጥ ያሉት ሁለት ፊልም አዎ ሁለት ፊልም ብቻ መጣት ከባድ ነው ብዙ ነው አይምሮ ውስጥ ያለው ግን አሁን ላይ አሁን አይምሮ ውስጥ ከመጡልኝ ፊልሞች ውስጥ እሷ አጠገቤ ስላለች አይደለም ስሌት ነው ዳይሬክቲንግ የአክተሮቹ ብቃት በጣም ማደንቀው ኢንዲንጉም በጣም ወደው አንዱ ፊልም ስሌት ነው ሁለተኛው ደግሞ ሶስተኛው አይን ነው ሶስተኛው አይን ኤርሚ ጓደኛዬም ነው በጣም ነው ወደው እሱን ፊልም አጨራረሱን ማንንም ሰው ባልገመተው ሁኔታ ሰው ሁሉ ተነሷ አጨብጭቦ ወጣበት ሁኔታ አለ እንደዚህ ሊዘረዝርልሽ ይችላል ግን አሁን ለአምሮ ላይ ያሉት ስሌትና ሶስተኛው አይን ዩቶፒያ እኔ ተፈጣሪ አሁን ግሩም ኤርሚያስ የሰራው ፊልም በጣም የሚያስደንቅ ፊልም በጣም ወድጄዋለሁ። የሆነ ትንሽ ከኢትዮጵያዊነትም ወጣ ያለ ነው። እውነትም አይመስል ነው። ቶታሊ እውነት ላይሆን ይችላል ግን ስሜቱ ወጣ ያለ ነው የተለየ። አዎ ፍልስፍናው ወጣ ያለ ፍልስፍ በቃ የተለየ ፍልስፍና ነው። ካስታውሳችሁ አርቲስቷን ስሟን አላቃትም። በጣም ብዙ ጊዜ አልሰራችም። ኦር ደሞ ሰርታ ዲፕሎማት የሚል ፊልም ዲፕሎማት የሚል ፊልም አለ። ቶታሊ ካውጪ ዲፕሎማቶች ጋር ኮሚኒኬት የተደረገ የሚሰራ ፊልም ነው። አክሽን ነው እና ላይክ ኢትዮጵያ ውስጥ የተሰራ አይመስልም። አሪፍ ፊልም እነሱ ፊልሞች ሁለት የመጨረሻ ጥያቄ ለሄሚ ገጠመኝ ነው የምነግርህ። ገጠመኙን ታዳመጠኛለህ በደንብ። ሜሊና አንተ የሆነ ቦታ እየሄዳችሁ ነው ከከተማ ወጣ ብላችሁ ትሄዱ ነው እና መንገድ ላይ ሽፍቶች አጋጠሙ። እንግዲህ ያሳባችሁ ታይሮ ወራ ተባልክ በል ምናልባት ያምራል ሀገሪን ካይኸው ጠጆ ወይም መስፍን ወጣ እንደዛ ወራዱ ተባላችሁ ንብረት ላይ ዘርፍ ይችላሉ። ሲያዩት ሁለት ታዋቂ ሽፍቶች ናችሁና ካላችሁ ፍቅር ክብር የተነሳ እናንተ መጉዳት አልፈልጉም ግን በሆነ ነገር ሊሰናበታችሁ ይፈልጋሉ። ይሄ ገጠመኝ ደግሞ ዶክተር አርቲስት ላውን ገሰሰ ማጋጥሞት ነበር። ሄኖክ ሜላቱን የሆነ ነገር ከምናደርጋት ዘፈንልን በተባል ምን አይነት ዘፈን ነው መሰለኝ ደግ ግጣህ በቃ የሆነ ዘፈን አስብና እሷን የሆነ ነገር ከሚያረጋት ኢትዮጵያ ውስጥ የተዘፈኑ ዘፈኖችን በተቃላ በቃ አሁን እንደዛ አድርገን እንድታስብ እንፈልጋው በቃ ተይዛል ቻው ሜላ ተይዛል ቶታል ዘፈና ይዘውሻል በጋም ላክ ምርዘፈን አይ መጀመሪያስ መርጣቸዋለሁ በምን አይነት ዘፈን ኢንተርቴን እንደሚሆን እኔ ሽፍቷኔ አስመርጠኝ የማናድናቂ ነህ ከዛፋሚት እኔ የጎሳ አድናቂ ነኝ። ክሊፑን ስለሰራለህ በጭራሽ አይደለም። ከድሮም ጀምሮ የሱ አድናቂ ነኝ የታወቀ ነው። የሁሉም አድናቂ ነኝ ግን ጎስሽን የበለጠ የሱን ስራዎችን አዳምጣለሁና የሱን ሙሉ አልበም ሙሉ ዘፍናለሁ። እሷል አልፎ ልባን እየጋበስካት ነው። አይ እሱ አሁን እንደዚህ አይነት ዘፈን መርጠው ዘፈን ቢሉኝ አልዘፈንም ሷፊት። አሁን አልፎ ሚሊዮን ክሊፕ ሷፊት አልዘፈነውም ምክንያቱም አይገናኝም ግን ከጎሳ የዘፈን መርጠው ዘፈን ቢሉኝ ሲያምሻመኛል ሚሊዮን ዘፈን አንቺ ሲያምሽሎ ካደረ የኔ ሰነነ ምን ኖረ ሲያምሽ ያመኛል ይያልኩኝ። የሆነ ጊዜ ዶክተር ጥላሁን ይበዛል እሱም የሆነ ወደ ክፍለ ሀገር ሄደ ከክፍለ ሀገር እየተመለሰ ነውና መንገድ ላይ ሽፍቶች አጋጥሟቸውና ውረዱና ነገር ይባላል። ሰምታችሁት ከሆነ ይሄን ታሪክ ሰምታችሁት ውረዱና ይባላልና ዮርድና ምን አጠፋው ምን አደረኩ ምናምን ነገር ይላልና በቃ ልክ ሳይሆን ጥላሁ ነው ግን ዶክተር ሶኖ ትዴ ይቅርታ ምናምን ነገር ግን ከዛ በፊት ምን ብሎ ነበር ወገን አለኝ ሀገር አለኝ የሚዘፈን አለው
እኔ ያላቀውም እና እሱን እየዘፈነ ነው የወረደው እና ዴር ሶሎት እንደምናም ብሎ ተከብሮ በስነ ስርዓት ሸኝቷቸው ሂደው ነበርና አንዳንዴ መታወቅም ከመታወቅም በላይ ደግሞ ህዝብ ልብ ውስጥ መግባትም ራስን ችሎ የሆነ ነገር አለ። እውነት እሺ፣ ምረቃው አሁን ዶክተሪ ነው ፊልም አይደል? ዶክተር ምረቃው ምን ይመስላል ብላችሁ ታስባላችሁ? የተለየ ነገር ይኖረዋል ፊልሙ ራሱ ዝም ብላችሁ አሁን ላይ እንዳልኩሽ ጥሩ ጥሩ ፊልሞች እየተሰሩ ነው። እንደ አቅማችንም ቢሆን ካለ መስራት ሰርተሽ ከስተት መማር ትልቅ ነገር ነው ብለን እናምናለን። እኔም እሷም ሌሎችም የፊልም ባለሙያዎች ቆንጆ ፊልም ነው ብለን እናስባለን። ጥሩ ፊልም ነው ብለን ተዋሳ ድረስ እንግዲህ እናየዋለን። ጥሩ ፊልም ይሆናል ብለን ተስፋ እናደርጋለን። በመጨረሻ ለካሜራማን፣ ለዳይሬክተሮች፣ ለፕሮዲውሰሮች፣ ለአርቲስቶች ማስተላለፍ የምትፈልጉት ለሁሉም የኢትዮጵያ ሕዝብ ማስተላለፍ የምትፈልጉት ፊልሙን በተመለከተ እንደርስላቸዋለን ነው የምትፈልጉትን አይነት ፊልም እንሰራለን የመሳሰሉትን ነገሮች? ያው ለአድናቂዎቻችንም ለኢትዮጵያ ሕዝብም በእኛ ሙያ ውስጥም ላሉ ሰዎች ሁልጊዜ መስራትን ነው ማሰብ፣ ምንም ጥያቄ የለውም። ስትሰሪ ትሳሳቻለሽ። የማይሰራ ሰው ነው የማይሳሳተው ብያምናለሁ እኔ። ከስተታችን ደግሞ እየተማርን ከሄደ ነገ ጥሩ ነገር ለኦዲየንሱ ይዘን መምጣት እንችላለን። እና ፊልም ለሚሰሩ ሰዎች በርቱ፣ አይዟችሁ፣ እንሰራለን ነው ይህንን ነው ማለት እንፈልገው። በጣም አመሰግነው ሚልዬ ስላከበራችሁ፣ እግዚአብሔር ያክብርልኝ። በጣም እናመሰግናለን። እንግዲህ አሪፍ ምርቃት እንደሚሆን እንደምትደሰቱበት በፊልሙ እንደምትኮሩበት ተስፋ አደርጋለሁ። ተመልካቾቼ እንግዲህ ከሚሊና ከሄኖክ ጋር የነበረን ቆይታ ይሄንን ይመስል ነበረ። አሁንም በድጋሚ ጥለት ቲቪዎች ነን። ላይክ፣ ኮሜንት፣ ሼር፣ ሰብስክራይብ ማድረግ እንዳትረሱ። አብረናችሁ ነን። በቀጣይ ሌሎች አርቲስቶችን፣ ሌሎች የምትወዷቸውን ሰዎች ጋብዘን አጠር ያለ ቆይታ እናደርጋለን። ባይ፣ ደህና ሁኑ። ቻው በላቸው።